ሶስት ሴቶች ላይ ጭንቅላታቸው ላይ ያለ እባባ ያሉ ሶስቱም አንድ ጊዜ አዙሯቸው ይድቃል ፋየር ወደቀ ሶስተኛው ራሱ እባቡ ነው ያለው ሰምታችኋል እባብ ላይ እንዳለ ታውቃለህ? አዎ። የእባቡን ድምጽ? አዎ፣ ቤት ውስጥ እኔ እና እሱ አንድ ቀን እንደዚህ እየጸለይን እያለ እንደዚህ ያድርጓታል። እንደ እባብ ጮኸ። ማናንተ? እንደ እባብ ድምጽ ነው የሚያወጣው። ሲዲዲዲ አያችሁት? የእባብ ድምጽ ነው። እባብ አያችሁት? እስኪ እንደገና ድምጽን እባብ ያጩ ራሱ ነው ያለው ራሱ ከነ ነፍሱ እባብ አያጭ በቃ እስኪ መሬት ላይ ልቀቁት መሬት ላይ ያሳየኝ እባብ ዮ ሲሄድ Jesus Christ. Look. አሁን ከዚህ ጋር የኖርሽ ወጣት ልጅ ነች እንዴት ትሆናለች አሁን ልጅ መጨረሻው ምን ይሆናል? ድምጹን አሰማውና አና ድምጹን እየሰማህ እኮ ነው። እባብ እባብ መሬቱ ሳፍ ነው። ራሱ እባቡ ነው ያለው ያለው ሰምታችኋል? ጌታ ኢየሱስ ከብርሃለሁ። ማን ነው ከዚህ ልጅ ጋር የመጣው? ምን እናት አንተ ናስቲ ምንናት? የባለቤቴ እህት ናት። ከየት ሀገር መጣችሁ? እኔ የምኖረው አላባ ነው። እሷስ? እሷ የምትኖረው እዚህ ነው። እዚህ ነው። ባለቤትስ? ባለቤቴም አለች። የት አለች? ይኸው አለች። እኔ ጋር ናት። ብዙዎች ናት። ለምን ዝም ብለሽ ቁጭ የምትይው? የእሷ እህት ነች። ነይ። ለራሷ ደንግጣ ነው። ምንሽ ናት? እህቴ ናት። ለምን ከእሷ ጋር ያላችሁ ስል ፈራሽ? አይ አልፈራም። ሁልጊዜ ስለሷ አስባለሁ፣ ጨነቃለሁ። እንደዚህ አይነት እባብ ላይ እንዳለ ታውቃለሽ? አዎ፣ ብዙ ጊዜ ቸርች ይዣት እሄዳለሁ። እዛ ወጣው ብሎ ይወጣል፣ ግን ከቸርች ስትመለስ ሌላ ቦታም ቸርች ይዣት እንደዚህ ተመለሰ። እባቡን ድምጽ ታውቃለሽ? የእባቡን ድምጽ? አዎ፣ ቤት ውስጥ እኔ እና እሷ አንድ ቀን እንደዚህ እየጸለይን እያለ እንደዚህ ያድርጓታል። እንደ እባብ ይጮሃል? አዎ። ሲቲቲቲቲቲ ይላል? አዎ። በጣም የሚገርም ነገር ከሷ አለያትም ነበር። እኔ በፍቅርም በምንም ከሱ አለያቸው። እንደዚህ እየስጸልይ ይነሳባታል ሁሉ ጊዜ ማለት እሺ። የሚገርም ነገር በቃ ሁሌም ስጸልይ ይነሳባታል። የኔንና የሷን ቋንቋም ደግሞ ይደበላልቃል። እንዳትግባባ ያደርጋል። እንዳንግባባ አሁን ራሱ የሚገርማችሁ ነገር ያው እግዚአብሔር ምስክሬ ነው፣ በክርስቶስ ፊት ለፊት ነው ምላችሁ። በዚህ ቻናል የምታዩ ሰዎች ሁሉ እኔም ምላችሁን ስሙ፣
እግዚአብሔር ሊወዳችሁ ሲፈልግ እግዚአብሔር ሊያከብራችሁ ሲፈልግ ብዙ ፈተናና ብዙ ወጣ ወረዶችን አስገብቶ ያወጣችኋል። እግዚአብሔርን አታማርሩት ሁሉንም ለበጎ ነው ብላችሁ ተቀበሉ። እና ማለትም ፈልገው ምንድነው በነገራችን ላይ እኔ ቤተክርስቲያን አልተቀበለችኝም በጣም ትልቅ ራይ አለኝ አላባ ላይ ማለት የተወለድኩት ሰሜን ላይ ነው እና ተጣልተን እሷን ፍለጋ ነው ተከትዬ የመጣው እዚህ ሀገር ካላባ ምክንያቱም አትግባቡም እናንተ አንግባባም በቃ እና እሷን ተከትዬ ነበር የመጣው ነኝ እባብ ይያል እንዴት ትግባባላችሁ ሊትራሊ እኮ እባብ ነው እሄ ትክክለኛ እባብ ጅንጉርጉር እባብ ለዋለ ያለ እባብ ደሞ አሳች ነው እባብ ሲረኛ ነው እባብ በፊት ለፊት አይዋጋም ጫካው ውስጥ ሆኖ ነው የሚነድፈው አታየው አሁን በሱ መካከል ምንም አያይም ጠቅ አርጎ ዞር ነው የሚለው እሱ አሁን የሚጠቀመው ዛሬ እንገላግለዋለን አሜን እባብ ሲወጣ በኢየሱስ ክርስቶስም በብዙዎቻችሁ ላይ ያለ ስራት ይበጠሳል አንሳው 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 ይበቃል ሎክ እባብ ሰዓት አልቋል ከዛሬ ጀምሮ በዚች እህት ላይ መሰንበት መቆየት ለአንድ ማይክሮ ሰከንድ አትችልም የናዝሬቱ ኢየሱስ ክርስቶስ ከላይ ላይ ይሄንን አጋንንት ይሄን ጨለማ ከላይ ወላይ አሁን ይመታል ባስቸኳይ ምን ሊያረጋት ነው ይፈልገው ምን ፈልጎ ነው አንገቷ ላይ ሎክ ሊገላት አየ ሲትሰል ፊል ለፊታችን ሊያንቃት ይፈልጋል ፊል ለፊታችን your time has expired እኔ በእግዚአብሔር ጣት አጋንንትን የማውጣ ከሆነል this is a finger of god እግዚአብሔር አምላክ እኔ በእግዚአብሔር ጣት አጋንንትን የማውጣ ከሆነ እንግዲያውስ እግዚአብሔር መንግስት ወደናንተ ቀርባለች አለ ኢየሱስ አሜን በናዝሬቱ ጌታ በኢየሱስ ክርስቶስ ስም አው ፍሪ ሁለተኛ እንዳትመለስባ hallelujah jesus በኢየሱስ ክርስቶስ ነጻ አሁን አጋንንቶች እያዩ ሲመጡ ያለው ወደቀ እያየኝ ያለ መንፈስ ወደቀ ተነሽቴ ማን ነው ስምሽ ማርታ ማርቲ ምንሽ ነው ይሄ ሰው የቴ ባል እቺስ እቴ ነች ኦኬ የት ሀገር ነው አንቺ የምትኖሪው የደሴ ልጅ ነን እና እሷ እዚህ አግብታ መጣች ሁለተኛታችን አዲስ አበባ ነች እሱስ እሱ አላባ ነው የሚኖርት ከሲስተር ጋር ተጋብቶ ኦኬ ዛሬ ጠላት ተረግጧል አሜን እሷን እቀባለሁ አጋንንቱ ከዚህ በኋላ እሷ ላይ እንዳይመለስ አሜን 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 አልቻለችሽም አንቺ አልሰለቸሽም ሰልችቶኛል በጣም ከዚህ በኋላ እሷ ላይ አይመለስም ስሚኝ ማርታ ከዛሬ ጀምሮ አጋንንት የሚባል ሁለተኛ ላይሽ ላይ አይመጣም አሜን በዚህ ቅባት ቀባሻለሁ ህይወትሽን ለጌታ ስጪ አሜን ምንድነው ሃይማኖትሽ ኦርቶዶክስ ኢየሱስ ክርስቶስ ጌታ አድርገሽ ተቀበይ ዛሬ ለምን ሁለተኛ እርኩስ መንፈስ በህይወትሽ ላይ እንዳይሆን ከዛ በኋላ አንቺን ቀብቶ ለብዙዎች ፈውስቶኛለሽ አሜን ትቀበያለሽ ጌታ አሜን ትቀበያለሽ ወይ አዎ ቀበላለሁ ጌታ ይባረክ አው ቀበላሉ አለች ኢየሱስ ይባረክ እጅሽን አንሺ ማርቲ እግዚአብሔር ሆይ በይ እግዚአብሔር ሆይ ኃጢያተኛ ነኝ ኃጢያተኛ ነኝ በደለኛ ነኝ በደለኛ ነኝ ኃጢያቴን ኃጢያቴን በደምህ በደምህ እጠበው እጠበው ከዚህ በኋላ ከዚህ በኋላ ያንተ ነኝ ያንተ ነኝ ዓለምን ዓለምን ሰይጣንን ሰይጣንን ስራውን ሁሉ ስራውን ሁሉ ክጃለሁ ክጃለሁ ያንተ ሆኛለሁ ያንተ ሆኛለሁ ከዛሬ ጀምሮ ከዛሬ ጀምሮ በህይወቴ ዘመን ሁሉ በህይወቴ ዘመን ሁሉ እከተልሃለሁ እከተልሃለሁ የክርስቶስ ነኝ የክርስቶስ ነኝ አሜን አሜን ስምሽ በህይወት መዝገብ ተጽፏል ማርቲ አንቺን እቀባለሁ አሜን ያዛት ቅባት ነው ታንክ ዩ ኢየሱስ ይባረክ ለጌታ ለኢየሱስ ክርስቶስ ክብር ስጡ ማርታ ተቀብታለች ማርታ ተቀብታለች አንቺ በጌታ ነሽ ነይ አሁን ማርቲን ጌታ ሰጠሽ ያ ደሳለሽ በጣም ያዛት የጸና ገመኑ የእግዚአብሔር ማርቲና ቼቴ በስጋ እህት ናቸው በመንፈስም እህት ናቸው ተነሽ ማርቲ እንኳን ደሳለሽ በያት
ጌታ ነው ያገኘችው። አዎ ሁለቱ ከዚህ በኋላ እባብ በሷ አይጠቀምም። አሜን አላላችሁም ግን ይወላችሁ። አሜን አላላችሁም። ይኸው ይህንን ልጅ አላባ ላይ ልቀባው ነው። ና ዳጋሱ ማራዲያማስ አይኖቹ ይከፈቱ ይከፈቱ ይከፈቱ። አሜን። አላባ ላይ ያለውን ጋንጩር ይምታው። አሜን። ታክ ታበል በኢየሱስ ክርስቶስ ስም። ሃሌሉያ። ዳኪያ ጆኒ ባክላፕ ወለታለው ጨብጨባ ክፍ ስማ ነበር ስማ። ሄድና እናንተ ቤት ውስጥ ጸሎት ጀምር። እየሰፋ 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 ይመጣል። አሜን። ሰማይ ቀብቷል። ጥያቄ አስተምረካ አለቀ። ለጌታ ለኢየሱስ ክርስቶስ ክብር ሂዱ። ኢየሱስን እያከበራችሁ እንኳን ደስ አላችሁ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።